አመስራ ወተስኡ ለንሃሲ ምስባክ ዘነግ ምስሌከ ቀዳማዊ በዕለተ ኃይል በብርሃኑ ሙለ ቅዱሳን ወለርኩ ከእምከር ስንቅር መኮ ከበጽባ ምስሌከ ቀዳማዊ በዕለተ ኃይል በብርሃኑ ለቅዱሳን ወለርኩ ከእምከርስ እምክር መኮከበ ጽባህ ዘቅዳሴ እዜምር ወእሌቡ ፍኖተ ንጹሃ ማእዜ ትመጽእ ሃቤየ ወአሐውር በየዋሃተ ልብየ ማእከለ ቤትየ እዜምር ወእሌቡ ፍኖተ ማእዜ ትመጽእ ሃቤየ ማእከለ ቤትየ መዝሙር አምላኬ ሄር ሲሆን በ29ና በ30 ማለት ነው። ولولا قات الله إذا